ተመልካቾቻችን ከዚህ በፊት በጣም በተለያየ ርዕሰ ጉዳዮች ስለ ፍልስፍና አውርተናል። ዛሬ ደግሞ ሐዋርያው ዘላለምን ጠይቀዋለሁ። የተለያየ ፍልስፍና ሐሳቦችን ይነግረናል። በጣም በርካታ ወጣ ያሉ ሐሳቦችን በማራመድ ይታወቃል ሐዋርያው ዘላለም። ለምሳሌ ከሚያነሳቸው የፍልስፍና ጥያቄዎች መካከል ስለ መጽሐፍ ቅዱስ ሲናገራል። መጽሐፍ ቅዱስን እኛ ከምናውቀው ፐርስፔክቲቭ ወጣ ያለ ነው። እንዲሁም ደግሞ ሰይጣን ራሱ ማን ነው? ሰይጣን ክፋትን ከየት አመጣው? ሚሉና ሌሎችንም ጉዳዮች ከሱ ጋር እናወራለን። ቻናላችንን ሰብስክራይብ አድርጉ። የተለያየ ጉዳዮችን ታገኛላችሁ። ቤተልሔም ለገሰ ከእናንተ ጋር ቆይታ አድርጋለሁ። በጣም አመሰግናለሁ ሐዋርያው ዘላለም ስላገኘው። ያ ጴንጤ አይደለሁም ብለህ ነበር። ያ ምንድነው እኛ የሰው ልጆች ካታጎሪ እንወዳለን። አንድ ሰው የሆነ ቃላት ከተናገረ ከዚህ ቀደም ከነበሩ ከሆኑ ሰዎች ጋር እንደረድረዋለን። ካታጎሪ ስለምንወድ ፖለቲካችን፣ ባህላችን፣ ብሔራችን፣ ሀገራችን ምናምን እየተባለ ሁሉ በካታጎሪ ተከፈለ። ኢቭን የደሃና ያጣን ካታጎሪ ሁሉ አለ። የሴት የወንድ እየተባለ ሁሉ ነገር ሲያመይ ከተሰጠው በኋላ እዛ ውስጥ እየተወሰደ ይመደባል። እኔ ቤተሰቦቼ በዚህ በካታጎሪው የፕሮቴስታንት እምነት ተከታዮች ናቸው። እኔ ክርስቶስ ከገባኝ በኋላ ግን ወደ ካታጎሪው መግባት ትክክል እንደሆነ አላመንኩም። የሆነ የአንድ ካታጎሪ ማህበረሰቡ ጴንጤ ብሎ የሚጠራውን ካታጎሪ ሆኖ መጠራት ለተልኳችን ለተላከን ክርስቶስ ላመነውም ክርስቶስ ተገቢ ነው ብዬ አላምንም። ማህበረሰቡም ከእውቀት ማነስ የተነሳ ይመስለኛል ራሱ ክርስትናችንን በዚህ ጋር ኦርቶዶክስ፣ በዚህ ጋር ካቶሊክ፣ በዚህ ጋር ፕሮቴስታንት እየተባለ የተከፋፈለው እንጂ ክርስቶስ አንድ ነው። ሐዋርያው ጳውሎስ ሲናገር አንዱ የአጵሎስ ነኝ፣ አንዱ የኬፋ ነኝ፣ አንዱ የክርስቶስ ነኝ ሲል ክርስቶስ ተሰቀለላችሁ ወይስ ጳውሎስ ነው? አየሽ፣ ሰው ራይቱን ሲያውቀው ከሃይማኖት የዘለለ ነገር ነው ያለው። በጣም ብዙ ሰዎች ዩቲዩብ ላይ ሶሻል ሚዲያ ላይ ሳያቸው የሃይማኖት ድብድብ አያለሁኝ። አንዳንድ ሰዎች ደግሞ እግዚአብሔር ላከን ብለው አንድ ሃይማኖትን እንቃርገው ይዘው ይህንን ሃይማኖት ካልተከተላችሁ ወደ መንግስተ ሰማይ አገቡ እንዲህ የቀረ ሁሉ አውሬ ነው ባብ ነው እያሉ 666 ነው ሲሉ ሰማለሁ። እና መንፈስ ዓለምን ስናየው ብርሃን ነሽ ወይ ጨለማ ነሽ? ወይ ከእግዚአብሔር ጋር ነሽ ወይ ከእባቡ ጋር ነሽ። አየሽ፣ ኤደን ገነት ውስጥ አዳም ነበር። ከአዳም ጥፋት ምክንያት እባቡ ነበር። በሌላ በኩል ደግሞ ዛፉን አትብላ ያለ የፈጠረው እግዚአብሔር ነበር። ስለዚህ አዳም አንድ ሰው ነው፣ እባቡ ሰይጣን ነው፣ እግዚአብሔር ሌላ ፐርሰን። እነኚህ ሶስቱ ውስጥ ነው ሰርኩሌት የሚያደርገው። ሰው አለ፣ የሰው ዘር። የሰውን ዘር ለማዳን ክርስቶስ መጣ። ስለዚህ አሁን እዛች ጄኔሲስ ዘፍጥረት አንድ ላይ ሄደሽ ያየሽው ታሪክ ውስጥ የሌለን ነገር እኛ እዚህ ብንፈጣጥር ከአንዱ ሰውዬ ብዙ ልጆች ስለተወለዱ ብዙ አይነት ነን ማለት አይደለም። ለዚህ ነው አንዱ እግዚአብሔር አንዱን ሰው እንደማዳን አንድ ልጅ የላከልን ማለት ነው። ሰይጣንንም አንድ ሰይጣንን እንደመግደል በመስቀል በአካሉ ጠርቆ ያስወገደው። ስለዚህ ካታጎሪን ወይንም ይሄ የግሩፕ ሐሳብን አላምንም። ለትውልድ ተልክ ያለው ክርስቶስን የምሰብከው ብቸኛ የሰው ልጆች ተስፋ ክርስቶስ ኢየሱስ ነው። ይሄ ደግሞ ከዘፍጥረት 3 ጀምሮ በዘርህና በዘሯ ከተባለበት ደቂቃ ጀምሮ እስከ መጨረሻው ክርስቶስ መጥቶ ድንግል ጸንሳ ወንድ ልጅ እስከወለደችበት ድረስ ያለ መርህ ነው። ስለዚህ ሌላ ተስፋ የለንም። ክርስቶስ እኮ አዳነን ሲባል ከምን አዳነን ነው? ከሞት አዳነን። እስኪ ሰው ሆኖ ማይሞት ማን ነው? ቡዲስት ነው? ሂንዱይስት ነው? ኤቲስት ነው? ፈላስፋ ነው? ሁሉ ይሞታል። ስለዚህ በሰው ልጆች ላይ የመጣው ሞት ነው ክርስቶስ የሻረው። ክርስቶስ በመገረፉ ቅጽበት ከበሽታ ነው ያዳነን። ስለዚህ ክርስቶስ ሃይማኖት ሊመሰረት አልመጣም። የሰው ልጆች ጠላት የሆነውን በእባቡና በጨለማ ምክንያት ወደ ዓለም የገባውን ይህንን ጉዳይ ነፃ ለማውጣት ነው የመጣው። ስለዚህ ሰዎች አጥብበው የሆነ ግሩፕ ሲከቱኝ በኮሚኒቲው አስተሳሰብ ይሄ ነገር መጠሪያ ሊሆን ይችላል እቀበላለሁ። እንደ ፕሮቴስታንት፣ እንደ ቤተሰብ እምነት ወይንም
ያምልኮ ስርዓትሽ ንግግርሽ ምናምንሽ ታይቶ ካታጎሪ ሲሰጥ ፕሮቴስታንት ልባል ይችላል። በእምነትና በአቋም ደረጃ ግን ብዙ ወንድሞች ፕሮቴስታንት ያልሆኑ አሉ። ብዙ እህቶች በክርስቶስ ኢየሱስ የሚያምኑ የፕሮቴስታንት ግሩፕ ያልተመደቡ ዳግመኛ የተወለዱ ኢየሱስ ክርስቶስ መሆኑን የተቀበሉ ወገኖች አሉኝ ብዬ ስለማመን እነሱንም ሁላችንንም ኢንክሉድ ያደረገው ክርስቲያን ወይንም ሲሚላር ቱ ክራይስት ክርስቶስን የሚከተል የሚለው ሐሳብ ይገልጠኛል ብዬ ነው ማምነው። ስለዚህ ክርስቲያን ነኝ ነው ማለት ያው እሱም አንድ ካታጎሪ ቢሆን ካታጎሪስ ከአው ቢሆንም ቢያንስ ፐርሰኑን እከተላለሁ ሚል እምነት አቋም አለኝ። ነጥቡ ምንድነው? ማህበረሰባችን ውስጥ እግዚአብሔር ሁሉን ይችላል የሚለው ትርጉም ምን አይነት ትርጓሜ ነው የሚሰጠው? ማህበረሰቡ ከሚተረጉመው ለነሳ የሚለው ምንድነው? እግዚአብሔር ሁሉን ይችላል ሲሉ ሁሉን ያደርጋል። ቀላል ምሳሌ፣ መንገድ ላይ ይሄድሽ አንድ ሰው መኪና ይገጨው። ያ መኪና ይገጨውን ሰው ሰዎች የሚያስቡት እግዚአብሔር ገደለው፣ እግዚአብሔር ፈርዶበት ነው፣ ያው ያለሱ ፈቃድ አልሆነ፣ እሱ ነው ይሄን ያደረገው ይባላል ማለት ነው። የኃይሉን ታላቅነት የሁሉ ክስተቶች ባለቤት ነው እንዲሉ ታደርጋለህ። ይሄ ማለት እግዚአብሔር ቀድም እንዳልሽው ኃጢያት ማድረግ አይችልም፣ ምክንያቱም ኃጢያት ራሱ በተቃራኒው አመጽ ስለሆነ ማለት ነው። ስለዚህ እግዚአብሔር አይችልም ኃጢያት ማድረግ ስንል ሁሉም ማድረግ አይችልም ማለት ነው ብሎ ደግሞ አንዱ ወደ ኋላ ያስባል። ለምሳሌ ስለ ኃጢያት ሲነሳ አሁን ቀድም ያልኳትን መጽሐፍ ያነሳልሽ ነው። አዳም የደንገነት ውስጥ ዛፉን እንደሚበላ ያውቅ ስለነበር ለምን ዛፉን እዛ አስቀመጠው የሚል ጥያቄ ይነሳል። ከዛ ሲቀጥል ደግሞ ሰይጣን ነው የመጀመሪያ ኃጢያተኛ ስትያቸው፣ ሰይጣን ራሱ እግዚአብሔር ከፈጠረው ውስጡ ካልከተተበት እንዴት አወቀው ኃጢያት እንደሚሰራ? ኃጢያት እንዲሰራ ካላረገው ተብሎ ሁሉን ቻይነቱን ወደ ኋላ ስበው እያንዳንዱ ድርጊት ከሱ ጋር ይያያዛል የሚል ነው። ይሄ ምንን ያመጣብናል? ፈቃድ የምትለዋን እቺ ነጻ ፈቃድ ብለን የምንጠራትን ነገሮች የተፈጠሩት ለሮቦትነት ፕሮግራም አድርገሽ የምትሰሪው ሳይሆን ለእግዚአብሔር እሱን መስለው በነጻ ፈቃድ እንዲኖሩ ነው የሚለውን የእግዚአብሔር መልካም ፈቃድ አያሳይም የማህበረሰቡ ትርጉም ማለት ነው። ስለዚህ ሁሉን ያደርጋል አንልም እኛ፣ ሁሉን ይችላል። እኛ ጋር ያለው ሁሉን ቻይነት ምንድን ነው? ማህበረሰቡ ሁሉን ይችላል የሚለው የትርጉም ስህተት ይዞ ሁሉን ቻይ የሚለው የሚያመጣልን ሁሉ ድርጊት ከሱ ነው ወይንም እሱ ነው ማስተር ሄዱ የሚል ነው። እኛ ደግሞ ሁሉን ቻይ ነው እግዚአብሔር ስንል፣ አዎ ሁሉን ቻይ ነው፣ ሁሉን የሚችለው ግን በፈቃዱ ላይ ነው። ሊያደርግ ሲነሳ አንድን ነገር ሊያደርግ ሲነሳው መጽሐፍ ቅዱስ ይልሽ ያለውና ጥቅሱን ባሳየሽ ሐዋርያ ጳውሎስ ያስቀመጠው ማለት እንግዲህ ስለምን እስካሁን ድረስ ይነቀፋል? ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል ይላል። አየሽ እዚህ ጋር ማንም ሊቃወመው የማይችል ፈቃድ አለው ስንል ይሄንን አነሳለው ካለ አንቺ አታነሳም ብትዩ በኃይል ልዩነት ስለሆነ ጉዳዩ ያነሳዋል ማለት ነው። ስለዚህ ፈቃዱ አንቺ መታይ ስታነሽ ግን አንቺ አነሳሽ እንጂ እኔ ፈቃድ የለበትም። ስለዚህ አሁን በፈቃዱ ባልሆነ ጉዳይ ላይ ሁሉን ይችላል አለ። አንደርስታንድ አረክሽው? ፈቃዱ ከሆነ ግን ሁሉን ይችላል። ሊያደርግ የፈለገውን እንዳያደርግ ሊከለክለው የሚችል ተቃራኒ ኃይል የለም፣ ተቃዋሚ ጉልበት የለም። ስለዚህ ሁሉን ቻይነት በፈቃዱ ላይ በሆነ ጉዳይ እንጂ ከፈቃዱ ውጪ ሁሉም ፈቃዳቸውን የማድረግ ራይት አላቸው። ለምሳሌ ሰይጣን እግዚአብሔርን ይሰድባል። ስድብን ብሎ ዓለም ያሰድበው ሲሳደብ የስድብ አፍ ተሰጠው ይላል ራእይ መጽሐፍ ላይና ሲሳደብ ፈቃዱን ያረገ ነው። እግዚአብሔር በቃ ስድብ ሲለው እንድሰድበኝ አረገ፣ አሁን ደግሞ እንዳሰድበኝ አረጋለሁ ሳይሆን ለስድቡ የእግዚአብሔር የፍርድ ፈቃዱን ይሰጣል። ሲሰጠው አፉን ይዘጋዋል ማለት ነው። እግዚአብሔር የሰደው አፍ እግዚአብሔር ነው የሰጠው ለሰይጣን? አይደለም። ሰይጣን ፈቃድ ስላለው መሳደብ ይችላል።
ስለዚህ ያንን ሲያረግ እግዚአብሔር አይደለም ማን ነው ተሰጠው ይላል ማን ነው ተሰጠው ታዲያ ለሰይጣን የስድብ አፍ ማለት የመናገር ራይት ሲሰጠው እርሱ አጌንስት ምን ይላል ዮሐንስ መሰለሽ ኃጢአት አመጽ ነው ይላል እቺ አመጽ የምትለው አንቃል ስትፈጫት ከአንድ ከተሰጠሽ ስርዓት ተቃርነሽ መቆም ማለት አመጽሽ ሲባል የተቀመጠ ሎ ወይንም መርህ አለ እቃረነዋለሁ ማለት ልክ ስቃረነው የዛ ነገር ኦፖዚት ስለሆንኩኝ ጣላቱ ነኝ እንጂ የዛ ነገር አስፈጻሚ አይደለሁኝ ስለዚህ አሁን የስድብ አፍ ተሰጠው ሲል እግዚአብሔር ጊዜ ሲሰጠው ጊዜውን ለስድብ ተጠቀመበት ማለት ነው አመጸበት ማለት ነው ጊዜ ሲሰጠው ማለት ምንድነው ሰባሱባ ያለን 69ኛው ላይ መሲ ሞተ የጸጋ ዘመን ተብሎ መጣ አሁን ስልጣኑን ኃይሉን ፈቃዱን ወደ መፈጸም እንዲመጣ እግዚአብሔር ለቀቀው አየህ ዝም አለ እግዚአብሔር ምን ይላራ ይመስል ሽራይ መጻፍ ላይ ልክ ሰባቱ ማህተም ከተፈቱ በኋላ ምራፍ 8 ላይ ሰባተኛው ማህተም በፈታ ጊዜ እኩል ሰዓት ያህል በሰማይ ዝምታው ነው ሰማይ ጁን ሰበሰበ ማለት ዝም አለ ሰማይ ሰማይ ዝም ሲል 3 አመት ተኩል ነው ይባላል ከሰባቱ አመት 3 አመት ተኩል ሰማይ ልክ ዝም ሲል ፈቃዱን ያደርጋል ያለ ከልካይ ጳውሎስ ምን ብሎ ነበር ተሰሎንቄ ላይ አሁን የሚከለክል የሚቃወማል አለ እንደ ልቡ እንዳይሰራ አሁን ሆሊ ስፒሪት ሪዚስት ያደርጋል ሰይጣን እንደፈለገ እንዳይሰራ ማለት ነው በኋላ ግን የሐሰተኛው ክርስቶስ ዘመን ሲመጣ ሙሉ ፈቃዱን የማድረግ ጊዜ ይሰጣል ማለት ነው ግማሽ ሰዓት 30 ደቂቃ አይደለም የዘመኑ ኩሌታ ማለት ነው ለምን የቀረው 30 ኩሌታ ፍርድም ይመጣበት ነው ቁጣ የእግዚአብሔር ቁጣ ሰባቱ መለከቶች የሚፈጸሙበት ነው ኮከቡ የሚወድቅበት አውሬ የሚነሳበት ምናምን እየተባለ የተጻፉ ጉዳዮች ማለት ነው ስለዚህ ፈቃዱን እንዲያደርግ ድል ሰጠው ማለት ነው እንጂ እግዚአብሔር ስደበኝ የሚል አፍ ሰጠው የሚል ሐሳብ አይደለም